ሰላም የቲቶሪያል ቤተሰቦች የፕሮሰስ ቲቶሪያል ቁጥር 5 ነው። በዚህኛው ቲቶሪያል ስለ ሎ ፓስ እና ስለ ሃይ ፓስ ፊልተር ነው ማሳያችሁ። ሎ ፓስ ፊልተር ማለት የሆነ ከቶ ፍሪኩዌንሲ ይኖረናል። ከዛ ፍሪኩዌንሲ በታች ያሉትን ብቻ የሚያሳልፍልን ማለት ነው። ከዛ በላይ ያሉ ፍሪኩዌንሲዎችን ደግሞ ኢግኖር የሚያደርግልን ነው። ሃይ ፓስ ፊልተር ማለት ደግሞ እንደዛው የሆነ ከቶ ፍሪኩዌንሲ ይኖራል። ከዛ በታች ያሉትን ኢግኖር አድርጎ ከዛ በላይ ያሉትን የሚያሳልፍልን ሰርኪዩት እንደማለት ነው። ይህንን ሰርኪዩት በሬዚስተር እና በካፓሲተር ወይም ደግሞ በኢንዳክተር እና በሬዚስተር መስራት እንችላለን። የእነዚህ ቦታዎች ሲለዋወጥ ነው ሎ ሃይ የሚያስብላቸው ማለት ነው። አሁን እዚህ ጋር ቀደም ብዬ የሳልኩት የሆነ ሰርኪዩት አለ። ይሄ ሰርኪዩት ሎ ፓስ ነው ወይንስ ሃይ ፓስ ነው የሚለውን ቼክ እናደርጋለን። ቼክ ለማድረግ እዚህ ጋር ፍሪኩዌንሲ ግራፍ እንስላለን። ከዛ በኋላ ሪፈረንስ እዚህ ጋር ቮልቴጅ ፕሮብ አለን። እንደምታዩት ዲስክራይብ ለማድረግ ያህል እዚህ ጋር 5 ቮልት ነው የተጠቀምኩት እና ፍሪኩዌንሲ አፌክት አያደርገውም። የፈለግነውን ፍሪኩዌንሲ መስጠት እንችላለን። ሳይን ዌቭ እንደተጠቀምኩ ሁሉ እዚህ ጋር ሬዚስተር አለን፣ እዚህ ጋር ካፓሲተር አለን፣ እዚህ ጋር ግራውንድ አለን፣ እዚህ ጋር ቮልቴጅ ፕሮብ አለን። እሱን ሪፈረንስ እዚህ ጋር አምጥተን ድሮፕ እናደርጋታለን ማለት ነው። ሪፈረንስ ቮልቴጅ እንሰጠዋለን፣ የትኛው ሪፈረንሳችን እንደሆነ ማለት ነው። ሪፈረንሳችን ይሄ ነው ብለን እንሰጠዋለን። ደብል ክሊክ በማድረግ ነው ፕሮፐርቲ የምናገኘው። ሌላውን እንዳለ በዲፈልት እንተወዋለን ማለት ነው። ደን ኦኬ እንላለን። ከዛ የዚህ ነገር ሎ ፓስ ነው ሃይ ፓስ ነው የሚለውን ለማየት እዚህ ጋር ሆነን ስፔስ እነካለን ማለት ነው። ስፔስ እነካ ይህን ግራፍ አሳየን። ማክሲማይዝ እናድርገውና እዚህ ጋር እንደምታዩት ይሄ ሎ ፓስ ፊልተር ነው። ያውና ከቶ ፍሪኩዌንሲያችን እዚህ ጋር ነው። ወይንም ደግሞ እዚህ ጋር ባደርገው እዚህ ጋር ክሊክ ባደርግበት ከቶ ፍሪኩዌንሲያችን ከዚህ በኋላ ነው ማለት ነው የሚሆነው። ከዚህ በታች ይሄ ሎ ፓስ ነው ስላልኳችሁ ከዚህ በኋላ ያለው ሃይ ስለሆነ ይተዋቸዋል። ይሄኛውን ብቻ ነው ማለት ነው ፓስ የሚያደርግልን ማለት ነው። የዚህን ቫልዩ የከቶ ፍሪኩዌንሲ ቫልዩን ለመቀያየር የሬዚስተር እና የካፓሲተሩን ቫልዩዎች መቀያየር ይጠበቅብናል ማለት ነው። ይሄ አሁን ሎ ፓስ ነው ብያችኋለሁ። ይሄንን ወደ ሃይ ፓስ መቀየር ከፈለግን ምንድነው የምናደርገው? የካፓሲተር እና የሬዚስተር ቦታውን መቀያየር ነው ማለት ነው የሚጠበቅብን። እሱን እንዴት ማድረግ እንችላለን? እዚህ ጋር በሬዚስተር ቦታ ካፓሲተርን ብሬክ አድርገን ስናስጠጋው ሪፕሌስ ይለልናል። ሪፕሌስ እናደርገዋለን። ልክ እንደዛው በካፓሲተር ቦታ ደግሞ ሬዚስተርን አንስተን እዚህ ጋር ድሮፕ ብናደርገው ሪፕሌስ ይልልናል ማለት ነው። ልክ እንደዚህ ከቀያየር ነው በኋላ ይሄን ሮቴት እናድርገው በደንብ እንዲታየን። ከቀያየር ነው በኋላ አሁን ይሄንን ፕሌይ ብለው ወደ ሃይ ፓስ ፍሪኩዌንሲ ይቀየርልናል ማለት ነው። ሃይ ፓስ ፊልተር ይቀየርልናል። ይኸው ልክ እዚህ ጋር እንደምታዩት ግራፉ ተቀየረ ማለት ነው። ይሄ ማለት ሃይ ፓስ ፊልተር ነው። ከዚህ ከቶ ፍሪኩዌንሲ በላይ ያለውን ብቻ ነው ማለት ነው የሚያሳልፍልን። ከዚህ በታች ያለውን ደግሞ አያሳልፍልንም ማለት ነው። ሃይ ፓስ ፊልተር ማለት ይሄ ነው። አሁን የሰራነው ሰርኪዩት በካፓሲተርና ሬዚስተርን በመጠቀም ነው። ነገር ግን ቅድም እንደነገርኳችሁ በኢንዳክተርና ሬዚስተርን መጠቀም እንችላለን ማለት ነው። እሱን ለመስራት ኢንዳክተራችንን አንስተን በካፓሲተራችንን ለውጠው ሪፕሌስ እንበለው። በዚህ ጊዜ ፕላይ ስናደርገው ሬዚስተርና ኢንዳክተርና ካፓሲተር የተለያየ ማለትም ተቃራኒ የሆነ አሰራር ነው ያላቸው። ስለዚህ በዚህኛው ጊዜ ይሄኛው ሃይ ፓስ ፊልተር ነበረ። ነገር ግን ካፓሲተሩን በኢንዳክተር ስንቀይረው እዚህ ጋር ምንድነው የሆነው? ወደ ሎ ፓስ ፊልተር ተቀየረልን ማለት ነው። ይሄንንም ለማየት ያህል ይኸውና ሰርኪዩታችን ማለት ነው ወደ ተቀየረ፣ ወደ ሎ ፓስ ፊልተር ተቀየረ ማለት ነው። ከዚህ ከቶ ፍሪኩዌንሲ በታች ያሉትን ነው ማለት ነው የሚያሳልፍልን እንጂ ከዚህ በላይ ያሉትን አያሳልፍልንም እንደማለት ነው። ልክ እንደዚህ ሁላ ይሄንን ወደ ሃይ ፓስ ፊልተር ለመቀየር ምንድነው የምናደርገው? የኢንዳክተሩንና የሬዚስተሩን ቦታ መቀየር ነው ማለት ነው። ሪፕሌስ እናደርገው። ኢንዳክተራችንን በሬዚስተራችን እንደዚሁ ሪፕሌስ እናደርገዋለን። እዚህ ጋር ቀይችኛ እንዳለተን እንቀይረው። ሪፕሌስ አልደረግም ብሏል። ለምን እንደሆነ ባላውቅም መልሰን እናገናኝ ይሄን ነገር። ከዛ ይሄንንም ኢፌክቱን ይሄ እንደምታዩት
ወደ ምን ተቀየረ ማለት ነው? ወደ ሃይ ፓስ ፊልተር ተቀየረ ማለት ነው። እዚህ ጋር ግን ስትሬት ላይን ነው የሆነው። ይሄ ምንድነው? የሬጂስተር ቫልዩ ልዩነት ነው ይሄንን ያመጣው። ስትሬት ላይን የሆነው ለዛ ነው። አሁን ለምሳሌ የሬጂስተር ቫልዩን ቀይረን ብናይ ይሄንን ሬጂስተር ቫልዩን ቀይረው 10K ነበረ ወደ 1K ቀይረው ተምፕላይ ብንለው አሁን ይሄንን ከቶፍ ፍሪኩዌንሲያችን በግልጽ ይታያል ማለት ነው። በዚህ ጊዜ ያው ወደ ምን ተቀይሯል ማለት ነው? ይሄ ወደ ሃይ ፓስ ፊልተር ተቀይሯል። ከቶፍ ፍሪኩዌንሲው በላይ ያሉትን ነው ማለት ነው የሚያሳልፈው። ይሄ የሎ ፓስ እና የሃይ ፓስ ፊልተር ቱቶሪያል ነበረ። ከዚህ በኋላ ያሉትን ቱቶሪያሎች ለማግኘት ቻናላችንን ሰብስክራይብ አድርጉና ጠብቁን። እስከዚህ ያለውን ቱቶሪያል ስለተከታተላችሁ እናመሰግናለን። ቴንክ ዩ